ከህይወቷ ላይ ከወጣትነቷ ላይ አሁን የፈረሰ እንዲሆን አዛለሁ በኢየሱስ ዳይ ይርከወቷ ላይ አይ ኮማንድ ዩ አይ ቻል ቅልፍ ምትነሳል ምን ታደርጋት ነው ዛሬ ማምለጫ የለም ታይዛ ለምን ያስካት ለምን ነው ያስካት ሶስት ጊዜ ጮና ወጣ ከወጣ ዳይ አንድ ሁለት የመጨረሻ በኢየሱስ በናዝሬቱ ጌታ በኢየሱስ ክርስቶስ ማንኛውም የጨለማ ኃይል ከህይወቷ ላይ ከዘመኗ ላይ ከመግባት መውጣቷ ላይ ከወጣትነቷ ላይ አሁን የፈረሰ እንዲሆን አዛለሁ በኢየሱስ ከዚህ ቀን ጀምሮ ሁለንተናዋ ነፃ እንዲወጣ በናዝሬቱ ጌታ በኢየሱስ የትኛውም የጨለማ ፍላጻ በህይወቷ ላይ የሚወረወር መፈታት ይሁን ኢየሱስ በናዝሬቱ ጌታ በኢየሱስ መለኮታዊ ታምራት በህይወቷ ላይ ይሁን ኢየሱስ ጌታ ነው ጌታ ሆይ በጨፍኝና እጅሽ ከባርክ ጌታ ሆይ አመሰግናለሁ ማንኛውም እንቅልፍ የነሳ የጨለማ ኃይል ያጋንታይ በኢየሱስ አሁን ኪዳኑ የፈረሰ ይሁን የፈረሰ በጌታ በኢየሱስ ዳይ ይርከው ተዋለ አይ ኮማንድ ዩ አይቻል እንቅልፍ ምትነሳት አታክ ልታደርጓት ምትወረወሩ ለሊቶቿን ያዛችሁ ልቀቋትና ሄዶ ምን ልታደርጋት ነው ዛሬ ማምለጫ የለም ታይዛ ሶስት ጊዜ በታላቅ ድምጽ ከውስጧ ጩና ወጣ ዳይ አንድ ሁለት ሶስት በታላቅ ድምጽ ነው ያልኩክ አንድ ሁለት ሶስት በታላቅ ድምጽ ነው ያልኩክ አአ በታ አለቀህም በፍጹም አይቻለሁ ሶስት ጊዜ ጩና ወጣ ከውስጧ ዳይ ሶስት ጊዜ አንድ ሁለት የመጨረሻ በኢየሱስ እንዴት ነሽ? ደህና ነኝ እግዚአብሔር ይመስገን። ምን እየተሰማሽ ነው? ጥሩ እየተሰማኝ ነው። ምን እየተሰማሽ ነው? ጥሩ እየተሰማሽ ነው? ኢየሱስ በጣም ነው የሚወድሽ። አሜን። ጌታ በጣም ይወድሻል። አሜን። እሺ ለጌታ ክብር አጨብጭቡ። ዛሬ ለጥ ያው እናቴ ባለፈው ተጸልዩላችሁ ተኛው ሲሉ ነበር ቀድም ለጥ ብለሽ ትተኛለሽ ኢየሱስ ማን ነው ጌታ ትልቅ ሰው ተውኛለሽ አሜን አው በቃ መናፍስቶቹ ተመተዋል ዛሬ አሜን እግዚአብሔር ያከብርሻል ለኢትዮጵያ ለምድሪቱ በረከት እግዚአብሔር ያደርግሻል ለብዙ ሰዎች የማረፍ ምክንያት ያደርግሻል አንቺን የሚፈልግ ክፉ መናፍስቶች ዛሬ ተዋርደዋል እሺ ተዋርደዋል በሉ ተዋ ከህይወታችሁ ላይ ከዘመናችሁ ላይ በኢየሱስም እንደዚህ ተይዘው ይዋረዱ በኢየሱስም እንደዚህ ይዋረዱ አሁን ሰላም እየተሰማሽ ነው ለምን እንደማትተኛ አጣቂም 18 አመቴ ነው አልሽ 17 አመትሽ ሰላም እየተሰማሽ ነው ጋድ ብለሲው ሰው በመንፈስ ቅዱስ ካልተሞላ በጨለማው ዓለም ተሞልቷል ወይ ባጋነት ተሞልቷል ወደ እግዚአብሔር መንግስት የመጣ ሰው ክርስቶስን ያወቀ ሰው በመንፈስ ቅዱስ ሙሌት ውስጥ መሆን አለበት ለዛ ነው ሲዘመር ሲጸለይ ስለ መንፈስ ቅዱስ ሲወራ ውስጣችሁ የማይችለው የመንፈስ ቅዱስ እሳት መቀጣጠል ይጀምራል በልሳን መናገር ትጀምራላችሁ የሆነ ነገር ማለት ትጀምራላችሁ ሃሌሉያ ማለት ትጀምራላችሁ ምናልባት ሳታስቡትም ሊሆን ይችላል ምትሉት ምክንያቱም የተሞላችሁት ነገር በውስጣችሁ አለ ሰው ደግሞ የተሞላውን ነገር ውጤት ነው በገንዘብ የተሞላ ሰው ስለ ቢዝነስ ነው የሚያወራ ፊልም የሚያይ ሰው ያየውን የፊልም ውጤት ነው የሚያወራችሁ ጠብ ቦክስ ስፖርት ያየ ሰው ስለ ስፖርት ነው የሚያወራበት ፖለቲካ ሬዲዮ የሰማ ሰው ስለ ፖለቲካ ሰማ እንዴ ገቡ ወጡ ሚል ያንኑ የተሞላው ነገር ነው መጽሐፍ ቅዱስ ግን ሁሌም በዚህ ምድር ላይ እንድንሞላው የሚያበረታታን ፖለቲካ አይደለም የሆነ ነገር አይደለም የናዝሬቱ ኢየሱስ የሰጠንን መንፈስ ቅዱስ ነው መንፈስ ቅዱስ ሲሞላባችሁ ውስጣችሁ ማኒፌስት የሚያደርገው የመንፈስ ቅዱስን ሙሌት ውጤት ነው ዘረኝነት ከሞላብን ምልክን ዘረ ምንድነው ቢሩ ነው የምትለው ስለዚህ ማንንም ሰው በመንፈስ ቅዱስ ህልውና ውስጥ ሲሆን የእግዚአብሔርን መገኘት እለትለት በህይወቱ ላይ ይፈልጋል ከሚያስፈልገው ነገር ይልቅ ከሚደረግለት ነገር ይልቅ ከሚሰጠው ስጦታ ይልቅ የሚፈልገው የእግዚአብሔርን አብሮነት ነው ልጅ አባቱን የሚፈልገው አባት ለልጁ በሰጠው ባፈቀረው ባሳደገው ልክ ነው አለበለዚያ አባት ካላሳደገው ዞር ብሎ ካላየው በልጅነቱ ያባትነትን ጠረን አብሮት ካልተካፈለ ልጅ አያጠው
የሚገዛለት የሚያምር አሎፕራን አሻንጉሊት የሚገዛለት የሚያምር መኪና የሚገዛለት ጫማ አይደለም እሱን የሚያሳስበው የሚያሳስበው የሱ አብሮነት ነው የመንፈስ ቅዱስ ሙላት በህይወታችሁ ላይ ሲሆን ሁሉ ጊዜ እግዚአብሔር የሚያደርግላችሁ ነገር አይደለም የምትጠብቁት አብሮነቱን ነው የምትፈልጉት የሚሰጣችሁን መኪና የሚሰጣችሁን ቤት የሚሰጣችሁን ትዳር የሚሰጣችሁን ልጅ የሚሰጣችሁን ምድራዊ ቁስ አይደለም የምትፈልጉት የመጀመሪያው በህይወታችሁ ላይ የምትፈልጉት የእግዚአብሔርን አብሮነት ብቻ ነው አሜን እግዚአብሔርን ሰው መፈለግ የሚችለው የመንፈስ ቅዱስ ሙላት የመንፈስ ቅዱስ አብሮነት ከሱ ጋር ብቻ ሲሆን ማንንም እግዚአብሔርን አይፈልግም ያለ መንፈስ ቅዱስ አማካኝነት እግዚአብሔርን አቀዋለሁ አመልካለሁ ይላል እንጂ አይፈልገው ሰው እግዚአብሔርን መፈለግ የሚችለው የመንፈስ ቅዱስ አብሮነት ከሱ ጋር ሲሆን ነው የመንፈስ ቅዱስ ሙላት የመንፈስ ቅዱስ መጠመቅ ከሱ ጋር ከሌለ እግዚአብሔርን መፈለግ አይችልም ለዛ እኮ ነው ብዙ ሰዎች ቸርች ትጋብዛላችሁ ቸርች አይመጡላችሁ ብዙ ሰዎች እንጸልይ ትላልቻላችሁ አይጸልዩላችሁ ብዙ ሰዎች ከእግዚአብሔር ጋር ተጣበቡ ትላልቻላችሁ አዎ በጌታ ነኝ ይሏችኋል ግን የእግዚአብሔርን ፕሮግራም ማስፈጸም አይፈልጉም ለእናንተ ለአንድ ደቂቃ ከእናንተ ጋር ስለ መንፈሳዊ ነገር ማውራት አይፈልጉም ለምን መሰላችሁ ያንን መፈለግ የሚችሉበት አቅም አልተሰጣቸው እግዚአብሔር ቸር መሆኑን የሚያስቀምስ መንፈስ ቅዱስ ይባላል እግዚአብሔርን ምትሸው እግዚአብሔርን የምትፈልገው እግዚአብሔርን ለማግኘት ጥረት የምታደርግበት መንገድ መንፈስ ቅዱስ ይባላል እኔን ለማግኘት እኔ ጋር መምጣት አለብህ እኔን ወይ የሆነ ቦታ ቀጥረ ማግኘት አለብህ እኔን ለማግኘት የምታደርገው ጥረት በጠቅላላ መንገድ የሚወስድ እኔ ጋር ነው እግዚአብሔርን መፈለግ እንድትችል እግዚአብሔርን መፈለግ በህይወት ላይ እንዲሆን የሚያመጣልህ መንገድ ደግሞ መንፈስ ቅዱስ ይባላል ዛሬ በኢየሱስም ልባርካችሁ ነው አሜን ከምትፈልጉት ነገር በላይ እግዚአብሔርን ፈልጉት መላእክት ማለት በመሰረቱ መልእክተኛ ማለት ነው ሌላ መብረቅ የሆነ ብርቅርቅ ሲል መብረቅ ሲወድቅ የሆነ ነጭ ምናምን ሳይፍ ያዘ በዚህም አይደለም መላእክት የእግዚአብሔር መልእክተኛ የእግዚአብሔር ጉዳይ አስፈጻሚ ማለት ነው እግዚአብሔር ለሚፈልግበት ዓላማ የሚልካቸው ናቸው ደግሞም እውነተኞች ናቸው አይዋሹም የማይዋሹበት ምክንያት የማይዋሽ አምላክ እግዚአብሔር ስላለ ውሸት የሆነ ትዛዝ አይሰጣቸው ክርስቲያን በመላእክት አገልግሎት የማይገለገል ከሆነ ክርስትና ወደጋ ውስጥ ነው ዳንኤልን አብርሃምን ነ ጳውሎስን ነ ጴጥሮስን እግዚአብሔር መላእክቶች ያገለግላቸው ነበር ኢየሱስ ራሱን እግዚአብሔር መላእክቶች ያገለግሉት ነበር መላእክት አገልግሎት አስፈላጊነቱ እንዲያገለግሉ እንድንሳለማቸው አይደለም ወይንም ደግሞ ፎቶ ሰርተን ፎቶ ላይ እንድንሰግድላቸው አይደለም እልል ብለን ገብርኤል ሚካኤልዬ እንድንላቸው አይደለም እግዚአብሔር ለሚፈልግበት ጉዳይ እሱ በሚፈልግበት ሰዓት የሱን ፍቃድ ለማድረግ የሚታዘዙ ናቸው መላእክቶች አስፈላጊነታቸው ጉዳያችንን ለማስፈጸም እግዚአብሔር መልአክ ሲልክ ወደ ህይወታችን የኛ የሆነውን ኬዝ እግዚአብሔር የተቀበለውን ጉዳይ እኛ ያለንበትን ጉዳይ ማስፈጸም የሚችልበትን አቅም ይዞ ነው ወደኛ ህይወት የሚመጣ እግዚአብሔር ለሚፈልገው ጉዳይ ወደ ማርያም የላከው ከበደን አይደለም እግዚአብሔር ለሚፈልገው ጉዳይ ወደ ኤልሳቤጥ የላከው የሆነ ሰው አይደለም እግዚአብሔር ለሚፈልገው ጉዳይ የላከው መልአክቱ እግዚአብሔር የናንተን ጉዳይ ለማስፈጸም ሰዎችን ብቻ አይደለም የሚጠቀም መላእክቶችን መጠቀም ይችላል በሰው ሄደ ያላገኘው በገንዘብ ሄደ ያላገኘው ሰው የለኝም ብለ ያልከው ምዕራፍ ላይ እግዚአብሔር አምላክ መልአኩን መልአክ ይጀምራል ዛሬ የብዙ ሰዎች ጉዳይ ሲጠናቀቀ ያለው መልአኩን እግዚአብሔር ሲያስላቸው ያለው እግዚአብሔር መላእክቶች የኛ የሆነውን ጉዳይ የእግዚአብሔር የሆነውን ጉዳይ ማስፈጸም አቀማላችሁ በምንም ነገር ሞክራችሁ እንቢያላችሁ ነገር እግዚአብሔር መልአኩን ያዛል እግዚአብሔር አንተን መባረክ ከፈለገ አንተን መዳሰስ ከፈለገ ሰው ላያቂ ይችላል ነገሮች ላይ ሆኑ ይችላሉ መልአኩ ልኮ ያንተን ጉዳይ ፈጸም ይችላል የእግዚአብሔር መላእክቶች ከአደጋ የሚጠብቁ ናቸው ብዙ ሰዎች ወደ አደጋ እንዳይገቡ እንዳይሞቱ ሰይጣን የሚፈልገውን ሴራ በነፍሳችን ዙሪያ ሊያደርግ ይችላል ከእግዚአብሔር መላእክቶች የተነሳ ግን ሊያጠፋን ይችላል እግዚአብሔር አምላክ አደጋን ይከላከሉ ዘንድ ትእዛዝ የሚሰጣቸው ሰራዊቱ ናቸው አንዳንድ ጉዳዮች ላይ የሚያስፈልግ ወታደር አይደለም መላእክ ልዩ ኃይል አይደለም የሚያስፈልግ አሁን ለኢትዮጵያ ልዩ ኃይል አይደለም መላእክ ነው የሚያስፈልገው አቅቶናል ሰላም ሚኒስተር ተቋቋመ አቃጥ ሽምግልና አሁን ኤንጅሎች ናቸው መግባት ያለበት እግዚአብሔር ከግብጽ ምድር ከባርነት ከስቃይ ከችግር እስራኤልን ማውጣት ሲፈልግ የተጠቀመው ሚሳኤል አይደለም መላእክት ነው ፈንጂ ይዞ አልገባም እግዚአብሔር ቦምብ ይዞ አልገባም የሆነ ነገር ይዞ መሳሪያ ይዞ አልገባም እግዚአብሔር መልአኩን ነው ይላከው በደሙ በጉበኑ ላይ ያለውን እንዳትነኩ ደሙ በጉበኑ ላይ የሌለውን ግደሉ እረዱ ብሎ እግዚአብሔር እስራኤልን ያወጣበት መንገድ በመላእክቶች ሌላው የምስራች አብሳሪዎች ናቸው ማርያም ጋር ሲሄድ መልአኩ ሰበር ዜና ነው ይዞላት ሄደ የሆኑ ሰዎች አሉ ዛሬ የምስራችን የሚሰሙ ሰዎች አሉ ወደ ህይወታቸው ሰበር ዜና የሚመጣላቸው ሰዎች አዘን የማይመጣባቸው ሰዎች አሉ ትንቢተ ዳንኤል ምዕራፍ 6 ላይ ትዝ ይላችሁ እግዚአብሔርም ይላል መልአክቶቹ
ልኮ የአንበሶችን አፍ ዘጋ። አያችሁ ከመላእክቶቹ በላይ ተጣሪ ያለው እግዚአብሔር ይባላል። ዛሬ ሚዘጋለሰዋል። እግዚአብሔር የጠላትን አፍ ሚዘጋለሰዋል። የአውሬውን አፍ ሚዘጋለሰዋል። ከክፉ ሚያስመልጠው ሰዋል። ስለዚህ ምንም ክንውን በህይወታችን ላይ ሲኖር እግዚአብሔር አምላክ ትእዛዝን ሰጥቷቸው ነው ትእዛዛቸው የሚፈጸመው። አለበለዚያ ምንም ማምጣታችሁ ከእግዚአብሔር ጋር ብረሳይ ኖር ዝም ብለ ሚካኤል ቤተክርስቲያን ሄደ ተሳለማለች ምንም አታምጡ።